ሃይ ባይለኔ ከኦብሊቅ ቴክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ማሳያችሁ እንዴት አድርገን የዋትስአፕ ሜሴጃችንን ሪከቨር ማድረግ እንዴት እንደምንችል ነው። ማለትም ዋትስአፕ ላይ የምንላላካቸው ሜሴጆች ቢጠፉብን እንዴት መመለስ እንችላለን የሚለውን ነው ምናየው። በመጀመሪያ የምናደርገው ዋትስአፕ የሌላችሁ ዋትስአፓችሁን ጫኑ። ከዛ በኋላ ዋትስአፓችሁን ክፈቱ። ዋትስአፕ ከከፈታችሁ በኋላ መጨረሻው አላ እቺኛዋ ቶግሏ የበራችሁ እሷን ኦን ማድረግ ነው። ኦፍ ነበረች ኦን ታረጓታላችሁ ማለት ነው። ከዛን እንትን ይወልንላችኋል ማለት ነው። ቪዲዮዎችን ሴቭ ማድረግ ትችላላችሁ ማለት ነው። እዚህ ጋር ባክአፕ የምትላለች መጨረሻ ላይ እሷን ነው ክሊክ የምታረጉት። ባክአፕ ትሉታላችሁ። ባክአፒንግ ሜሴጅ ይጀምራል ማለት ነው። ይሄ ባክአፑን ካረገ ከጨረሰ በኋላ ምንድነው የምናደርገው? 100% ሞላ። ይሄንን ዋትስአፓችንን እንደልተዋለን። እንደልትና ድጋሚ ዋትስአፕን ስንከፍት እነዚህ ሜሴጆች መመለስ አለባቸው። ፕሪፔሪንግ እያለ ነው። ጉግል ድራይቭ ባክአፕ ላይ ያስቀመጠላችሁ ነው። ይሄ ምንድነው የሚያደርግላችሁ? ጉግል አካውንታችሁ ላይ ነው የሚቀመጠው። ልክ ስልክ ቁጥራችሁ፣ ፎቶአችሁ ምናምን እንደሚቀመጠው እንደዛ ነው የምታስቀምጡት። አሁን አፕሎድ እያደረገ ነው። እንደ ሳይዛችሁ ብዛት እንትን ይላችኋል። 57 ኪሎ ባይት ነች እቺኛዋ። የኔ ባክአፕ ማረጋት ብዙ ስለማልጻጻፈ ነው ዋትስአፕ ላይ። እናንተ ላይ ደግሞ የተለያየ ሊሆን ይችላል። እንደዚህ ባክአፕ አርግቶ ሲጨርስላችሁ ዋትስአፓችሁን ብትደልቱ ችግር የለውም። ያው 6 ሰዓት ከ11 ላይ ፒኤም ላይ
ባካፕ ተደርጓል 63 ኪሎ ባይት ይላል። ባክ ትላላችሁ ወደ ኋላ ባክ ተመለሳላችሁ። እንደምታዩት ከሁለት ሰው ጋር ተጻጽፍ ያለው መሰለኝ። ሁለተኛው ላይ ልግባ። እዚህ ጋር እንደምታዩት ይሄ የተጻጻፍነው ነገር አለ። ሶዛት ወደ ኋላ ልመለስና ይሄን ዋትስአፑን ላጥፋው። ዋትስአፑን አጥፍቼው ከዛ በኋላ ድጋሚ ስጭነው ሪስቶር ማድረግ አለበት ማለት ነው። የጠፉት ሜሴጆች እነዚህን የተጻጻፍኳቸውን ነገሮች መመለስ አለበት ማለት ነው። ዋትስአፔን አንኢንስታል አድርገው አንኢንስታል አድርኩት። ዩ ዋንት ቱ አንኢንስታል ዚስ አፕ ይላል። ኦኬ ለዋለሁ። አንኢንስታል ሳረግ ኦኬ ለዋለሁ። አንኢንስታል ማድረግ ጀምሯል። ከዛን ጭነን ደግሞ እናያለን ማለት ነው። ድጋሚ እንጫ ነው ፕሌይ ስቶር ላይ ገብተን ዋትስአፕ ከዛን ከጫነው በኋላ እንዴት እንደሚሰራ እናያለን ማለት ነው። ኢንስታል አድርገን ዳውንሎድ አድርጎ ይጨርስ። አሁን ጭነን ጨርሰናል። ስለዚህ ዋትስአፓችንን እንክፈት። እንደዚህ አይነት ነገር ይመጣላችኋል። አዲስ የሚሆናችሁ ዋትስአፕ ስጭኑ እንደዚህ አይነት ነገር ይመጣላችኋል። አግሪ ትላላችሁ። ከዛ ቁጥር ነው የምታስገቡት። እዚህ ጋር ኤሪያ ኮድ ታስገባላችሁ ማለት ኮዳችሁን ያላችሁበትን ሀገር። ከዛ እዚህ ጋር ደግሞ ዋናውን ቁጥር ታስገባላችሁ። ከጻፋችሁ በኋላ ኔክስት ነው የምትሉት። እዚህ ጋር ኔክስት ትሉታላችሁ። በታች ኔክስት ስትሉት ያንን ማምጣት አለበት ሪስቶር የሚያደርግበትን። በነገራችን ላይ እዚህ ጋር መጠንቀቅ ያለባችሁ ሁሌ ሪስቶር ሳታረጉ እንዳታልፉ። ሜሴጃችሁን የምትፈልጉት ከሆነ ግን አንዴ ካለፋችሁት ስኪፕ ካላችሁት ሪስቶር ማድረግ አትችሉም። ዘይነት ኦፕሽን ሲያመጣላችሁ እዚህ ጋር ኦኬ ነው የምትሉት። እዚህ ጋር ኦኬ የምትላለች ኦኬ ትሉታላችሁ። ከዛ ወደዛኛው ፔጅ ያመጣላችኋል። ኤስኤምኤስ ማለት ነው። ኤስኤምኤስ እዚህ ጋር ታስገባላችሁ። ስልካችሁ ላይ የሚገባላችሁን ኤስኤምኤስ ቁጥር ታስገባላችሁ። ኮዳችሁን ታስገባላችሁ። እዛ ራሱ ነው ቬሪፋይ የሚያደርገው። ቬሪፋይ ካረገ በኋላ ሪስቶር ፔጁን ማምጣት አለበት። ከዛ በኋላ እንደዚህ አይነት ነገር ነው የሚያመጣላችሁ። ቱ ፋይንድ ሪስቶር ለማድረግ ባካፑን ኮንቲኒው የሚለውን ትመርጣላችሁ። ሪስቶር ለማድረግ ኮንቲኒው ስመርጡ ይሄ ነገር ይመጣላችሁ። አሎ ትላላችሁ ሁለቴ። አሎ ትላላችሁ ሁለቴ። ከዛ በኋላ ያንን ፔጅ ነው የሚያመጣላችሁ። ከዛ ሪስቶር ስታደርጉት እነዛ ሜሴጆች ምናምን መኖር አለባቸው ማለት ነው። ዝም በዚህ መልኩ ባካፕ ማድረግ እንችላለን የተደለተብን ሜሴጆች ምናምን የጠፉብን ሜሴጆች። ሁለተኛው ደግሞ በሜሞሪ ካርድ የምትጠቀሙ ካላችሁ ከሜሞሪ ካርድ ደግሞ ሪስቶር ማድረግ እንዴት እንደምትችሉ ሜሴጆቻችሁን ላሳያችሁ ይችላል። ሜቢ ስልካችሁ ጠፍቶባችሁ ምናምን ዋትስአፓችሁ ሜሞሪ ላይ ሊኖር ይችላል እና ከሜሞሪ ካርድ ላይ እንዴት ባካፕ ማድረግ እንደምትችሉ አሳያችኋለሁ። እንደምታዩት ይኸውላችሁ እንደዚህ መጣላችሁ። ከዛ በኋላ እዚህ ጋር ስኪፕ ካላችሁት ይሄ እዚህ ጋር ስኪፕ ያከበብኩበት ስኪፕ ካላችሁ ከዚህ በኋላ ምንም እንትን ባካፕ ማድረግ አይችሉም። ስለዚህ ሪስቶር የሚለውን ነው መርጥ። ይሄ ያከበብኩበት ማለት ሪስቶር ሰማያዊውን ሪስቶር የሚለውን ክሊክ ታደርጋላችሁ። ባካፕ ማድረግ ይጀምራል ማለት ነው። አሁን ባካፕ አርግቶ ሲጨርስላችሁ ያው ሜሴጆቻችሁን ምናምን ማግኘት ትችላላችሁ። ቪዲዮም ከሆነ ቪዲዮዎችን ማግኘት ትችላላችሁ። እንዳልኳችሁ ከሜሞሪ ላይም እንደዚህ ባካፕ ማድረግ ትችላላችሁ። ኖርማሊ አሁን ይሄ ከክሉድ ላይ ነው። ክሉድ ማለት ጂሜል የሰጣችሁ ቦታ ስፔስ አለ እና እዛ ስፔስ ላይ የተቀመጠውን ባካፕ ነው ሪስቶር የምታረጉት ማለት ነው። ከሜሞሪም አደራረግ ከፈለጋችሁ በሚቀጥለው ቱቶሪያል ሰራላችኋለሁ። ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። እና ያው እንደምታዩት ኮኔክሽን እያስቸገረ ነው። እንደዚህ አይነት ነገር ከመጣላችሁ ስኪፕ ሪስቶር እንዳትሉት ሪትራይ የሚለውን ነው የምናኩት። ሪትራይ ትሉታላችሁ። እንደዚህ አይነት ነገር ይጀምራል ማለት ነው።
ፕሮሰስ ያደርጋል። ከ0 እስከ 100 እስከሚሞላ ያው መጠበቅ አለባችሁ። ትንሽ ስኪፕ ላድርገው ቪዲዮ። ከዛ በኋላ እንደዚህ አይነት ነገር ሊመጣላችሁ ይችላል። ማለት አንዳንዴ ኮኔክሽን ሲያስቸግረው አነብል ቱ ሪስቶር ይላል። ማድረግ አልቻልንም ከኦልድ ሪስቶር ከነበረው ማድረግ አልቻልንም ስለሚላችሁ እዚህ ጋር ሪስቶር ፍሎ ኦልደር የሚለውን እሱ ላይ ክሊክ ታደርጋላችሁ። ከዛን አሁንም ድጋሚ እንትን ይላል። ቅድም ሪትራይ እንዳልነው ይሄኛውንም እንደዛ ያያረግን እንትን ባክአፕ እንዲያደርግ ማድረግ አለብን። ቆንጆ ኮኔክሽን እስካላገኘ ድረስ ባክአፕ ላደርግላችሁ ይችላል። የኔ ያው ዋይፋይ ትንሽ እንትነች ማለት ነው፣ ታስቸግራለች ማለት ነው። ሪስቶር ለዋላውን ድጋሚ እና ያው ሜሴጃችሁን ሪስቶር ያደርግላችኋል። በእርግጠኝነት ኖርማሊ የኔ ኮኔክሽን ትንሽ ስለሚያስቸግር ነው። ትንሽ ያለፋችኋል። ኖርማሊ እንደዚህ አይነት ሜሴጅ ያመጣላችኋል መጨረሻ ላይ ኔክስት የሚል ሜሴጅ እና እሷ ላይ ክሊክ ታደርጋላችሁ። እዛ ኦብሊቅ ስማችሁን ትሰጣላችሁ። እዛ እዚህ ጋር ኔክስት ትላላችሁ ከታች። ከዛ እንደዚህ አይነት ነገር ያመጣላችኋል። ወደ ሆም ፔጅ ያስገባችኋል። ያው ሆም ፔጅ ላይ ከዚህ በፊት የነበሩ ሜሴጆችም ካሉ ያው ሪስቶር ያደርግልኛል ማለት ነው። እንደምታዩት ያው ሪስቶር ሆኖልኛል ማለት ነው ሜሴጆቼ። እዛ ይሄኛውን ስከፍተው ያው የመጀመሪያው እንደምታዩት እንደዚህ ነበር ማለት ነው። በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ደስ ያላችሁን ቪዲዮ እንድሰራላችሁ ማንኛውም የቴክኖሎጂ ጥያቄዎችን ሰራላችኋለሁ ቪዲዮዎች አታስቡ። ለማንኛውም ሰብስክራይብ እና ላይክ አድርጉ። ላይክ ሲደረግ ነው ቻናሌ እያደገ የሚሄደው። በቃ ብዙ ነገር ሰዎች እንዲመለከቱኝ ማድረግ የሚችሉት እናንተ ናችሁና ላይክ እና ሰብስክራይብ ሳታደርጉ አትለፉ። ቴንኪው በጣም